በአዲስ አበባ ከተማ ብጥብጥ እንዲፈጠር በየጊዜው በሚፈጠሩ የተለያዩ አጀንዳዎች ነዋሪዎች መደናገር እንደማይገባቸው ከንቲባ አዳነች አቤቤ ያሳሰቡ። ከንቲባዋ ሰሞኑን በአንዳንድ ትምህርት ቤቶች ከሰንደቅ ዓላማና ከመዝሙር ጋር ተያይዞ በተፈጠሩ አለመግባባት ዙሪያ ከከተማዋ ነዋሪዎች ጋር ተወያይተዋል። ተስፋዬ ለማይሳ ተጨማሪ አለው። በአዲስ አበባ ከተማ ሰሞኑን በአንዳንድ ትምህርት ቤቶች ውስጥ በሰንደቅ ዓላማና ከመዝሙር ጋር ተያይዞ አለመግባባቶች መፈጠራቸው ይታወቃል። ሰላማዊ የመማር ማስተማር ሂደቱ እንዲቀጥልና ስለተከሰተው ጉዳይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከነዋሪዎች ጋር ተወያይተዋል። በውይይቱም የተፈጠረው አጀንዳ ተማሪዎችን ለሌላ የፖለቲካ ዓላማ ለመጠቀም እንጂ እውነተኛ ለመሆኑን መረዳታቸውን ነዋሪዎቹ ተናግረዋል። ዛሬ በባንዲራ ስም መተው ሊታገሉን ያሉትን በእውነት ልንቃወማቸው ብቻ ሳይሆን እጃቸውን እንዲሰበስቡ ልናደርግ የሁላችንም ኃላፊነት ነውና ዛሬ አስምረን ልንወጣበት ይገባል። ያሁን የተጀመረው መንግስት የጀመረው ሌቦችን አፋጥኖ የማውጣት የሙስና ነገር ያስደነገጣቸው እጅግ ያስደነገጣቸው አሁን ግን እየተጋለጡ እየተጣራ ሊወጡ ስለሆነ ያ ያሳፈራቸውና ያሸማቀቃቸው የፈጠሩት ነገር እንደሆነ ግልጽ ነው። ይሄ ዓላማ ሆን ብሎ የተነሳ አይደለም። ተቀነባብሮ ታስቦ ተጠንቶ የተቀመጠ አጀንዳ ነው። ምክንያቱም የአጀንዳው ባለቤት ማን ነው? ሌባ ነው። ስለ ብሔር የሚያነሳውን ልበል፣ ስለ እምነት የሚያነሳውን ልበል፣ ስለ ባንዲራ፣ ስለ ሰንደቅ ዓላማ ሁሉም የሚያነሳው አካል ሌባ ነው። ሲደመር ምን ነው የሚፈልገው? የሚፈልገው ነገር ወይም ስልጣን ነው ወይም ገንዘብ ነው። ያንን ዓላማው ለማሳካት የማይነካው ስቴፕ የለም። ክብር ተሰብሳቢዎች፣ ይህን መዘንጋት የለብንም። በከተማዋ ሁከትና ብጥብጥ ለማስነሳት በተቀነባበረ መልኩ በሚፈጠሩ የሐሰት አጀንዳዎች ህዝቡ መደናገር የለበትም ያሉት ከንቲባ አዳነች አቤቤ የሚፈጠሩ ችግሮችን በመነጋገር መፍታት እንደሚቻል ገልጸዋል። ከመጣ አጀንዳ ጋር ሁሉ ከተወሰድን እዛ እንደርስም ደግሞ በመጨረሻ ምንጎዳውኛ ነው። የመጣልን አጀንዳ ሁሉ ምንቀበልና ምናራግብና ምንከፋፈል ከሆነ ደካማ ምትሆነው ኢትዮጵያ ናት። ከሁሉም በላይ ደግሞ ሰፋ ያለው ሲቪል ማህበረሰብ ነው የሚጎዳው። አጀንዳ ሰጪው መደበቅ ያለው ራሱን አንድ እግሩን ውጪ አድርጎ ነው ግማሹ። ለማንኛውም በነገሮች ላይ ግልጽ መሆን በጣም አስፈላጊ ነው። ግልጽ ለመሆን ለእናንተ የሚደበቅ ምንም ነገር የለም። አንደኛ ይመለከታችኋል፣ አዲስ አበባ ነዋሪዎች ናችሁ፣ ለእኛም ኃላፊነት የሰጣችሁ ናችሁ። የመጠየቅ መብትም ጭምራላችሁ፣ እኛም ለመመለስ ግዴታ አለብን። የከተማ አስተዳደሩ የተለያዩ የአፍ መፍቻ ቋንቋዎችን ለማስተማር ስርዓተ ትምህርት በመቅረጽ ላይ መሆኑንም ከንቲባው አብራርተዋል። በጥቅሉ ከባንዲራ ጋር በተያያዘ እኛ ስርዓተ ትምህርት እየቀረጽ ነው። የራሳችን የአዲስ አበባ የተለያዩ ቋንቋዎችን ትምህርት የምንሰጥበት ስርዓተ ትምህርት ኦልሞስት አልቋል። እሱ ላይ ውይይት አድርገን ህግና ስርዓትን ጠብቀን ውሳኔ እንሰጣለን። አንድም ነገር በውከት በግፊት በስርዓተ አልበኝነት አንወስነው። ምንም እንወስነው ነገር የለም። እንዲህ ከሆነ መንግስት የለም፣ እንዲህ ከሆነ ሀገር የለም፣ እንዲህ ከሆነ ስርዓት የለም፣ እንዲህ ከሆነ ህግ የለም። ህግና ስርዓት የማይከበርበት ሀገር ደግሞ ሀገር አይሆንም። ሰላማዊ ሁኔታ ተፈጥሮ የመማር ማስተማር ሂደቱ እንዲቀጥል ልጆቻቸውን በመከታተል ለከተማዋ ሰላም ዘብ እንደሚቆሙ ነው ነዋሪዎቹ የተናገሩት። የሰላም ውጤት ሊመጣ የሚገባው ሁላችንም ተናበን ስንሰራ ነው። እያንዳንዱ ሁሉም ኃላፊነት ሊወስድ ይገባል። ወላጅ፣ በተለይ ወላጅ፣ እኛ እናንተ ደብተርና ዩኒፎርም እየሰጣችሁን እኛ ጥይትና ድንጋይ እንስጣቸው? እናንተ ለእኛ ልጆች መማር፣ እናንተ ለእኛ ልጆች ማደግ የምትለፉትን ከንቱ እናደርገዋለን? የኢትዮጵያ ሕዝብ በትናንሽ ስስስ ብልቱን ስለሚያውቁ ያችን ስስስ ብልት እየጎረጎሩ የሚመጡ አካሎች አሉ። ማክሸፍ ያለበት እኛ ታች ያለን ሕዝቦች ነው። አሁን በትምህርት ቤት ላይ መሰራት ያለበት ወላጆች፣ እኛ እናቶች ላይ ነው ብዬ እናገራለሁኝ። ለምን ቢባል እነዚህ ትናንሽ ነጭ ወረቀት ህጻናቶቻችን ትምህርት ቤት ላይ ውሏችሁ ምንድን ነው? ምን እየሰራችሁ ነው? ምን እያደረጋችሁ ነው ብለን ልንጠይቅ ይገባል እንጂ
سلا باندراو النزيز آناتو سلا بوليتيكاو بمايا قوت نگر سنك سنك أنم من لكاتشو إنيانن كدر رسن بثنا كايانا هوني تالي سن النزا النزين هز آناتو إنانتا عندنا عند بوليتيكالي سيون تمرتاتو يك ألم تمرتناو إنانتا نگر يهاجر علينتا يهاجر مكتا مهوني كباتوال بلن لجو تشاتشنن لن مكر للناس تمريك باي تماريوش بتفترو نگر سايدنا اگرو نالتي ياكيو بهگاوي منگر ملاشن دميسة تاوكو اسكزادرس تمرتاچو لاي بچان دياتا كروم باوي يتو تاتا يكوان زيگو دالاين كو يالن تملكاو تشاتشن كزيگار بتهسج ماري مابرار لساتون يا اديس سابما سلامنا ستا بيرو حلافي ويزرو ليديا گرمان ستيريو درس كابزان الكساتشو غارك ويتان نارغالن وطعم السقنا اللو ويزرو ليديا انجديه ثانيًا أنا أرسل بوليس كوميشن مجلس أمس استطيع توقع كلامي النهارين ميزوا ورو سوشيال ميديا لي مهابرة ميديا وشلا إنك سلف نام نجار نبرة يتفكر سلف دليل النام وتأثر النام ماشى لفارق ونبرة زاري بتيجي بعد يتفكر نجاروش نبرة وي مني مسلال كزيه كنبرة هو كتجار تهزو على ليش أتوني ثامني مسلال ميلو نجاروش ننساستي نام سكنا لمن يه بزاري ولد يوم قدي بمهابرة ميديا جزوتهم إن ده تزوا ورو تند تملك كتاتو تلانتنا بعد سابق كتمام نواري كار ويجت مدرج النبرة كسامونو صندق على ملنا يا مزمورن من نشاد الرجاء يا تجروش نبرو كتمات شلة بس تجركن يا زتتام واقراتن النام اللو بهبل سبق فل بمرة بارب تجروشون لما فتات يذكر بترجع النبرة كل النزاع تجروش يا تماريوشنا يا تمرت مهابرة سبو عجن داوت سلايدرلو يا عمز عندي قتلنا عمز ودمو بعد ما ملك بسلف ملك عندي كهيد كجربة هنا يمسرو أكلات سفي هنا سراسي سارو ينبر بيت يدت نبر السن من نشاد ركو يا أتسابا بوليس كوميشن مجلج أستطال من المينت يتفق هذا سلف دليل بزهم رجعت بزاري ولت بكتمة جلة من المينت سلفوت عندي كهيدو إذا تطهيلو بعد رجعو سفاف في سرا ما قط عترت شلوا المالك. هج ماسك برسرون دينا برا. يهم بهون كن يا بزاري ولد عندنا تمبيت وشلي عند زينة تنقصك عسوج سيفترو يا نبربت ونيتال. قريت لعن تنام بتكمل أقباب يا سندك على منا يا مزمور نباف مفتاح قانقوا ممارن من نشعر الرجت بلو لعبة بتبت إن سانجي وأنا أجندا كذي جروالو أهلا يتسرع اللون يا سلام. تردر مقابل ያልፈለጉ እንዲሁም በሀገር ደረጃ የተጀመረው በከተማችንም ጀምረነው ውጤት ያመጣንበት ያለነው የጸረ ሙስና ትግል መነሻ ያደረገና በመደበኛ የፖለቲካ ፉክክር አሸንፈው መሄድ ያልቻሉ የተፎካካሪ ፓርቲዎች ከጀርባ ሆነው የጸረ ሰላምን ኃይሎች ታክለውበት ትምህርት ቤትን ማዕከል ያደረገ የብጥብጥ ስራ ለመስራት يهدوبت هيدات مهونون عيتنا ما يثبت تاسعهم بمر بمرجام تمر بنبرو كستوشلاي نزيها كالاتن بقدر ترسر موال تشلو على مالت مثل يجيم كهك ماسك برسوا تشتين قرب تعزة بزاري ولد تقر يتفت رباتو تمتبيت وشلاي يتمتبيت تقوام وست مهابرة سبيع الهون الناهين الدبك أجندة تون لماسفت سم يا سيساروين ببرو هايلوتشن وده سبب لت ميهونو تترد عليه وتر بقول تترسر يوال نبتي ده تعلم عليه بقول تترسر كوال وتوست كمش بلعب تاسعهون بركات تاوتشو يتمرت مهابرة سوي عليهونو نا كزوج يهونو أكلا عندي هم دمو ده تفوق كاري بارتي عبالات مجمر بهيدا تلاي سيسات تفو يتعزو بيت هيدا تنو يعلم عليه لذي هك ماسك بر سرعتن ملاو يكتماتن نواري በመረባረብ ከአስተዳደር አካላት ከጸጥታ አካላት ጋር በጋራ በመሆን ህግ የማስከበር ስራውን በስፋት እየሄድንበት ያለንበት ሂደት አለ። የማህበረሰቡም ትላንትና በነበረን ውይይት ላይ የአዲስ አበባ ከተማ ማህበረሰብ አጀንዳ እንዳልሆነ ከህዝቡ ጋር በነበረን ውይይት ተግባብተን ይሄድንበት ሂደት አለ። ስለዚህ ማህበረሰቡ ይሄንን በንቃት የማህበረሰቡ ጥያቄ ጉዳዩ የባንዲራና የመዝሙር እንዳልሆነ ተረድቶት ከጸጥታ መዋቅሩና ከአስተዳደር ጎን በመቆም የህግ ማስከበር ስራዎቻችንን በቀጣይ እንድንቀጥል ከጎናችን መሆን አለበት የሚል ሐሳብ አለ። የደረሰ ነገር አለ እነዚህ ትምህርት ቤቶች ላይ እንደ በንብረት ላይ
ያው ባለፈው በንብረት ላይ ደረሱ ጉዳቶች እንደነበሩ የአዲስ አበባ ፖሊስ ኮሚሽን ይፋ አድርጓል። አንዳንድ ትምህርት ቤቶች ላይ የመስታወት መሰበር እና የዴስኮች መሰበር የተስተዋለበት ሂደት አለ። ከነበረው እንቅስቃሴ አንጻር የደረሰው ውድመት በዛ ደረጃ የሚወሰድ አይደለም። ዞሮ ዞሮ ግን የደረሰውን ጉዳት የጸጥታ ኃይሉ በተሻለ የህግ ማስከበር ስራውን በተጠናከረ መልኩ ስለሄደበት መቆጣጠር ተችሏል ማለት ነው። እንደው በተለይ የባንዲራ ጉዳይ፣ የመዝሙር ጉዳይ፣ የአፍ መፍቻ ቋንቋ ጉዳይ የማይመለከታቸው ወይም የማይነሳባቸው ትምህርት ቤቶች ጭምር ረብሻ እንዳለ ይሰማል። ለምሳሌ ዛሬ ላይ ከሆኑ ነገር ምሳሌ ብናነሳ ማን ነው የድርጊቱ ተዋናይን? ክትትላችሁ ምን ይመስላል በዚህ ረገድ? እናም በተጨባጭ ስትይዙ በተለይ ከመረጃ ይልቅ ማስረጃ ከያዛችሁ ምንድን ነበር አጀንዳቸው ከጀርባ? እሱን ነገር ማወቅ እንችላለን። እንግዲህ ጉዳዩ ቅድም መነሻዬም ላይ አስቀምጫዋለሁ። በአፍ መፍጫ ቋንቋ መናገር እና የሰንደቅ ዓላማ የመዝሙር ጉዳይ አይደለም። በአፍ መፍቻ ቋንቋ በከተማ ውስጥ የአፋን ኦሮሞ ትምህርት ወይም በኦሮምኛ ቋንቋ ትምህርት መሰጠት የተጀመረው በክቡር ድሪባ ኩማ ጊዜ ከዛሬ 5 ዓመት በፊት የተጀመረ ነው። ግን ከተማችን ላይ በአፋን ኦሮሞ ትምህርት መሰጠቱ በባለፉት 5 ዓመታት አጀንዳ ሆነው የጸጥታ ማዕከል ወይም የረብሻ መንስኤ ሲሆን አልነበረም። ስለዚህ አሁን ላይ በአፍ መፍቻ ቋንቋ መማር የሰንደቅ ዓላማና ከመዝሙር ጋር ተያይዞ የመጡ ጉዳዮች በተጨባጭም ቅድም በቁጥጥር ስር ከዋልናቸው ተጠርጣሪዎች የሚያሳዩት መረጃዎች ድብቅ አጀንዳ ያላቸው፣ አንዳንዶቹ የፖለቲካ ፓርቲዎች በመደበኛው የፖለቲካ ፉክክር አሸንፈው ስልጣን መያዝና በሀሳብ ልዕልና መሄድ ያልቻሉ አካላት በየጊዜው የከተማችንን ሰላምና ጸጥታ ለማደፍረስ አጀንዳ እየቀረጹ የሚሄዱ አካላት መኖራቸውን በተጨባጭ በተለይም ዛሬ ከነበረው የሕግ ማስከበር ስራዎቻችን ለመረዳት ችለናል። ሌላኛው ትልቅ የፖለቲካ ድብቅ የፖለቲካ አጀንዳና ሀገርን ለማፍረስ ከሚያቅዱ አካላት ጋር በጋራ መስራታቸውን የሚያሳየው አንዳንድ ትምህርት ቤቶች ላይ በነበረን የሕግ ማስከበር ስራ ላይ የጸረ ሰላም ኃይሎች ጭምር የነበሩ አካላት የተያዙበትም ሂደት አለ ማለት ነው። የጸረ ሰላም ኃይሎችም ጭምር ተማሪ መስለው ገብተው ለብጥብጥ ሲዳርጉ የነበረበት አግባብ በቁጥጥር ስር ከዋልናቸው አካላት በማስረጃነት የሚጠቀሱ ናቸው። ሌላኛው ድብቅ አጀንዳ ያላቸው እና የሰላምና ጸጥታ ማደፍረስ ሂደት ላይ የተሰማሩ አካላት መሆናቸውን እና ጉዳዩ ከሰንደቅ ዓላማና ከአፍ መፍጫ ቋንቋ በላይ መሆኑን ማሳያ ዛሬ ችግር የተከሰተባቸው ትምህርት ቤቶች በአፍ መፍቻ ቋንቋ ወይም በአፋን ኦሮሞ ትምህርት የማይሰጥባቸው እንዲሁም መዝሙር የማይዘመርባቸው ትምህርት ቤቶች ጭምር በዛሬው ዕለት በባለፉትም ቀናቶች ሲረበሹ የነበረበት ሂደት አለ። ስለዚህ በተደራጀ በተቀናጀ መልኩ ትምህርት ቤትን ማዕከል ያደረገ የሰላም ጸጥታ የማደፍረስ ስራ የመስራት ዓላማ አቅዶ የሚሰራ ኃይል የፈጠረው ችግር እንጂ ጉዳዩ የሰንደቅ ዓላማ ወይም ደግሞ በአፍ መፍቻ ቋንቋ ከመናገር ጋር በተያያዘ አይደለም። ለዚህ ደግሞ የከተማችን ማህበረሰብ እንደሚታወቀው ከሌሎች ክልሎች የሚለየው አዲስ አበባ የሁሉም ብሔር ብሔረሰቦች አብረው በጋራ ተዋደው በወንድማማችነት በጋራ የሚኖሩባት ከተማ እንደመሆኗ መጠን ከእንደዚህ አይነት ጉዳዮች ጋር በተያያዘ ተጋላጭነቷ በጣም ሬር ነው፣ ዝቅተኛ ነው። በመሆኑም ይሄ ጉዳይ የከተማው ማህበረሰብ አጀንዳ አይደለም። አጀንዳ ለመሆኑን ደግሞ ትላንት በነበረን ውይይት በግልጽ በደንብ ማህበረሰቡ ሀሳብ አስተያየት ሰጥቶ ከመንግስት ጎን በመሰለፍ እንደዚህ የድብቅ አጀንዳ ይዘው ትምህርት ቤትን ማዕከል ያደረገ ስራ የሚሰሩትን ለተጠያቂ ለማድረግ ፍላጎቱ እንዳለው የገለጸበት ሂደት አለና ጉዳዩ በሰንደቅ ዓላማና በቋንቋ ላይ መሰረት ያደረገ ነገር ግን ሀገር ማጥፋት አለብኝ፣ በተለይም ደግሞ አዲስ አበባ ውስጥ ከዚህ ቀደም ጀምሬ ጨርሰዋለሁ ብሎ አቅዶ ሲሰራ የነበረ የጸረ ሰላም ኃይል በሌላ ጎኑ ተገልብጦ ይሄን አጀንዳ ደግሞ አድርጎ ኤረር እያድማን ነው እንትን ሙከራ እያደረገ ያለበት ሂደት ነው እንዳለ የተረዳ ነው። እና ይሄም ቢሆን ግን በከተማችን ላይ አሁንም ይሄንን መነሻ አድርጎ የሚሰራ ኃይል ምንም አይነት አቅም እንደሌለው፣ የጸጥታ መዋቅሩ በጣም በተደራጀና በተቀናጀ መልኩ ማህበረሰቡን ባሳተፈ መልኩ እንደሚጠብቅ የከተማውም ነዋሪ ይሄንን ተረድቶ ከጸጥታ መዋቅሩና ከአስተዳደሩ ጎን በመቆም ይሄንን ሴራ አክሽፈን ከተማችን
ነዋሪዎቿ በሰላም ወጥተው የሚገቡባት ከተማ እንደምትሆን ተስፋ አለኝ። በጣም ባጭሩ ይመልሱልኝ። ይሄ ህግ ማስከበር ስራ ዛሬ የተከናወነ ከንቲባዋ ከአዲስ አበባ ነዋሪ ጋር ሲወያዩ ነበርና የህዝቡ ስሜት ግን ምን ይመስላል? ህዝቡ ያነሳው ነጥቦች ምንድን ነበሩ? እንግዲህ ትላንትና በነበረን ውይይት ላይ የከተማው ነዋሪ በከተማው ላይ የሚሰሩ የጸጥታ ስራዎች ላይ በጣም ደስተኛ እንደሆነ ከምንም በላይ ነገር ግን ደግሞ ከሰሞኑ እየተከሰቱ ያሉ የጸጥታ ችግሮች ላይ ማህበረሰቡ ሁሌም ከመንግስት ጎን እንደሚሆን እነዚህ አጥፊ አካላትን በቁጥጥር ስር የማዋል ተጠያቂ የማድረግ ስራው ላይ በትኩረት መስራት እንዳለብንና አሁን እየተፈጠረ ያለው የከተማው ነዋሪ አጀንዳ እንዳልሆነና መንግስት ደግሞ ይሄንን በማጤን የህግ ማስከበር ስራውን ቀጣይነት እንዲኖረው ማድረግ እንዳለበት ነው በግልጽ ያነሳውና ሐሳብ ሰጪዎቹም በሙሉ ከሰንደቅ ዓላማ ጋር ከአፍመፍቻ ቋንቋ ጋርና ከመዝሙር ጋር በተያያዙ ያሉ ጉዳዮች አጀንዳዎቻችን ናቸው። የከተማው ነዋሪ ሐሳብ ነው። ስለዚህ መንግስት ይሄን አይቶ መፍትሄ ይስጠን የሚል አስተያየት የሰጠ አንድም የከተማችን ነዋሪ የለም። እንደውም በሂደቱ በግልባጩ ከተማችን ላይ አሁን የከተማችንን ሰላምና ደህንነት እያደፈረሱ ያሉ አካላትን መንግስት በንቃት ተከታትሎ ህግ የማስከበር ስራው ላይ ትኩረት አድርጎ ይስራልን የሚል ሐሳብ የሰጠበት ሂደት አለ። ይሄ ክሊርሊ የሚያሳየው የከተማው ማህበረሰብ አጀንዳ ያልሆነና ነገር ግን የከተማው ማህበረሰብ ላይ አጀንዳ ተደርጎ ተጭኖ ማህበረሰቡ ያብሮነት እሴቱን የወንድማማችነት እሴቱን ትቶ እንደሄድ ከምንም በላይ ደግሞ በጋራ የነገ ሀገር ተራካቢ የሆኑ ተማሪዎች ላይ ያልተፈለጉ አጀንዳዎችን በመቅረጽ ጥላቻ እርስ በርስ እንዲኖር የማድረግ ህብረብሔራዊ አንድነታችንን የመሸርሸር አጀንዳ ያዘ ሐሳብ እንደሆነ በደንብ የተረዳበትና ከመንግስት ጎን እንደሚቆም ሐሳብ የሰጠበት አግባብ ነው ያለው ማለት ነው። በጣም ነው ማመሰግነው የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ምሽቶን ከኛ ጋር ስላሳለፉ በጣም አመሰግናለሁ። መልካም አዳር። እኔም እጅግ አድርጌ አመሰግናለሁ።